እዚህ ጋር ዘይት እንጨምራለን። እዚህ ጋር ደግሞ ሽንኩርትና ዝንጅብል፣ ነጭ ሽንኩርት ዝም ብዬ እንዲህ ከታትፍ ያሉኝ ገርደፍ አድርጌ ማለት ነው። በነገራችን ላይ ነጭ ሽንኩርት ምናምን ነገር ግዴታ መፈቅፈቅ አይጠበቅብኝም። እኔ ብዛ አልፈቀፍቀውም ማለት ነው። ደስ ይለኛል እንደዚህ። እዚህ ጋር ነጭ ሽንኩርታችንና ዝንጅብላችንን እንጨምራለን። ዝም ብሎ መሰል በቃ። እዚህ ጋር ኤግፕላንቱን ኮሳውን በግማሹ ነው የተጠቀምኩት፣ ሙሉን አልተጠቀምኩት ምክንያቱም ይበዛብኝ። እዚህ ጋር ትንሽዬ ውሃ ጨምሬበት ነበረ አላሳየኋችሁም እንጂ በሰል ብሏል። እዚህ ጋር ቲማቲሟንና ቃሪያ ስለሌለኝ እንዴ ምጥንጠን ተጠቁ ነው በርበሬ ጨው ቶሎ ለእንደዚህ ብዙም መሳትም አያስፈልግም። ይሄንን ይመስላል። አሁን እንቁላል እጨምርበታለሁ ማለት ነው። ዋው ጨረስኩኝ። ይሄንን ይመስላል ማለት ነው። ከዛን እንዴት ነው መበላ ለምትሉኝ፣ የታለ ዳቦ የታለ ኩቡዝ ለምትሉኝ አያስፈልግም። በስ አያችሁ እንዴት እንደሚያምር ዳቦ የለ ኩቡዝ የለ እንጀራ የለ፣ እንደዚህ በሹካ ትበላላችሁ ማለት ነው። እንዴት እንደምጣፈጥ እዚህ ጋር ደግሞ ቡና በወተት ሰርቻለሁ ማለት ነው። ግን ስኳር የለውም፣ ያለ ስኳር ነው ማለት በጣም ነው የሚጣፍጠው። ሞክሩት፣ ትወዱታላችሁ።